دبرو سالا كدوس تيوفلوس تمثل دبر سينا تمثل دبر سينا دبرو سالا كدوس تيوفلوس يرسو وكدوس عونا تيوفلوس ሁለተኛ የኢትዮጵያ ፓትርያርክ የህይወት ታሪክ ብፁዕ ወቅዱስ አቡነ ቴዎፍሎስ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ፓትርያርክ ሚያዝያ 16 ቀን 1902 ዓ.ም ተመረጠ። ጽኑ ክርስቲያናዊ እምነት ከነበራቸው ካቶ ጀምበሬ ጉቤና ከአመተ ዘሪሁን አይደለው በጎጃም ጠቅላይ ግዛት ደብረ ማርቆስ አውራጃ ማቻክል ወረዳ ደብረ ኤልያስ ከተማ ዶጋን በተባለ ሰፈር ተወለዱ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ሥርዓተ ትምህርት መሰረት በተወለዱበት ደብር ንባብና ዜማ ከመሪ ጌታ ረዳኝና ከግራ ጌታ ሳሙኤል ተምረው በ1919 ዓ.ም ወደ አዲስ አበባ በመምጣት ከግብጻዊ ጳጳስ አቡነ ማቴዎስ ዲቁና ተቀበለዋል። ዲቁና ከተቀበሉ በኋላ ወደ ትውልድ ቀያቸው ተመለሰው ከሊቁ የኔታ ገብረ ስላሴ ቅኔ ተምረው ለመምህርነት ከሚያበቃ ደረጃ በመድረስ ተመርቀዋል። አስከትለው እኚሁ መምህር የወዳሴ ማርያም የቅዳሴ ማርያምና የወንጌል ትምህርትን ቀጽለዋል። በ1922 ዓ.ም በድጋሚ ወደ ሸዋ ተሻግረው አዲስ ዓለም ማርያም ከነበሩት ሊቁ ነገረ እድ ተክለ ሃይማኖት በቅጽል ስማቸው አዲስ ተክሌ የኋላው ብፁዕ አቡነ ዮሐንስ ዘንድ የመጻሕፍት አዲሳት የፍትሐ ነገሥት ትርጓሜ እንዲሁም መጽሐፈ ቀለሚንጦስንና አቡሻርን ጠንቅቀው በመማር ለመምህርነት በቅተዋል። በ1930 ዓ.ም ወደ ደብረ ሊባኖስ ገዳም ወርደው ማዕረገ ምንኩስናን በመቀበል አባ መልእክቱን ተብለዋል። ከደብረ ሊባኖስ ገዳም ከተመለሱ በኋላ ከሊቀ ጳጳሱ ከአቡነ አብርሃም ማዕረገ ቅስናን ተቀብለዋል። በዘመናዊ ትምህርት ረገድ ቅዱስነታቸው በቀሰሙት እውቀት በተሰጣቸው አርቆ ተመልካችነት ዓለማችን የደረሰችበትን የስልጣኔ ደረጃ የማወቅና የመገንዘብ ችሎታቸውን በከፍተኛ መሆኑን የተረዱት ቀዳማዊ ኃይለ ሥላሴ በ1934 ዓ.ም በቅዱስነታቸው አቅራቢነት 20 ሊቃውንት ተመርጠው በዚያን ጊዜ ገነተ ልዑል ይባል በነበረው ቤተ መንግሥት የዛሬው አዲስ አበባ ዩኒቨርሲቲ ቅጽር ግቢ ውስጥ እንግሊዝኛ ቋንቋን እንዲማሩ ሲያደርጉ ትምህርቱን ተግተው በመከታተል ከግብ ካደረሱት መካከል የመጀመሪያው ሆነዋል። ይህንን ተከትሎ በ1935 ዓ.ም መምህር በሚል ማዕረግ የቀድሞ መካነ ሥላሴ ገዳም በአሁኑ ባለወልድ ቤተ ክርስቲያን አስተዳዳሪ ሆነው ተሾመዋል። ጎን ለጎንም የመንበረ ጸባኦት ቅድስት ሥላሴ ሕንፃ ግንባታ እንዲከታተሉ ኃላፊነት ተሰጥቷቸው በአግባቡ ሲያስፈጽሙ ቆይተው ግንባታው 1938 ዓ.ም ሲጠናቀቅ ሊቀ ሥልጣናት በሚል ማዕረግ ማዕረግ በአስተዳዳሪነት ቀጠሉ። ሊቀ ሥልጣናት በሚል ማዕረግ የተጠሩ የመጀመሪያው ካህን ሆኑ። ስለ ወደፊት ሕይወታቸው ባሕታውያንና አባቶች ትልቅ ማዕረግ እንደሚጠብቃቸው፣ ነገር ግን መከራ እንደሚገጥማቸው በተለያዩ ጊዜያት ተናግረው ነበር። በዚህም መሠረት ሐምሌ 18 ቀን 1940 ዓ.ም ግብፅ ሀገር ሄደው በእስክንድርያው ፓትርያርክ በብፁዕ ቅዱስ አቡነ ዮሳብጅ ተቀብተው የጵጵስናን ማዕረግ ከተቀበሉ አምስት ጳጳሳት መካከል ብፁዕ አቡነ ቴዎፍሎስ በሚል ስም የሐረርጌ ሀገረ ስብከት ጳጳስ ሆነው ተመደቡ። ሆኖም በ1943 ዓ.ም አቡነ ባስልዮስ ሊቀ ጳጳስ ሲሆኑ ግብፃዊ ፓትርያርክ አቡነ ዮሳ አቡነ ቴዎፍሎስን በኢትዮጵያ እንደራሴ አድርገው ሾሟቸው። ይህም የቤተ ክርስቲያን የውጭ ግንኙነት
እሳቸው ላይ እንደነበርም ያሳያል። የኢትዮጵያ ቤተክርስቲያን በ1952 ዓመተ ምህረት በብፁዕ ቅዱስ አቡነ ባስልዮስ ከፍተኛውን የፓትርያርክነት መብት ካገኘች በኋላ ብፁዕ አቡነ ቴዎፍሎስ በያዙት ሀገረ ስብከት የሊቀ ጵጵስና ማዕረግ ተሰጣቸው። አቡነ ባስልዮስ እስካረፉበት ጥቅምት 3 ቀን 1963 ዓመተ ምህረት ድረስ የፓትርያርኩ እንደራሴ ሆነው አገልግለዋል። ቅዱስ ሲኖዶስ መጋቢት 28 ቀን 1963 ዓመተ ምህረት ላይ ባካሄደው ምርጫ ፓትርያርክ ዘኢትዮጵያ ሆነው የተመረጡ ሲሆን ግንቦት 1 ቀን 1963 ዓመተ ምህረት በመንበረ ጸባኦት ቅድስት ሥላሴ ካቴድራል ግቢ ውስጥ ለመጀመሪያ ጊዜ በኢትዮጵያ ምድር በኢትዮጵያ ጳጳሳትና ሊቃነ ጳጳሳት ካህናትና ምዕመናን ጸሎት ሁለተኛው የኢትዮጵያ ፓትርያርክ ሆነው ተሾመዋል። በ1966 ዓመተ ምህረት በኢትዮጵያ ወታደራዊ አብዮት ተለኩሶ ንጉሠ ነገሥቱ መስከረም 2 ቀን 1967 ዓመተ ምህረት ከስልጣን ሲወርዱ ወዲያውኑ የቤተ ክርስቲያን ንብረት ተወረሰ። ደርግ ፓትርያርኩን ከስልጣን ከማውረዱ በፊት የታደሰ ጉባኤ በሚል ኮሚቴ አቋቁሞ በተለያየ ክፍል በሳቸው ላይ የማይገታ አመጽና አድማ ማነሳሳት ጀመረ። በዚህ ሁኔታ ለአንድ አመት ያህል በትግስት ከቆዩ በኋላ የካቲት ወር 1968 ዓመተ ምህረት የደርግ መንግስት ሲጠበቅ የቆየው ፍርድ በሚል አዋጅ ከስልጣን አውርዶ እሳቸውንና በሳቸው የተሾሙትን ፓትርያርክ አቡነ ጳውሎስን ጨምሮ 3 ጳጳሳትን አሰራቸው። የደርግ ባለስልጣናት ቀደም ሲል የተቀባ ፓትርያርክን ሞት ብቻ ነው የሚሽረው የሚለው እምነት በሚቃረን ሁኔታ ከስልጣን አውርዶ የተቀባ ፓትርያርክ ሳይሞት በላዩ ላይ ሌላ ፓትርያርክ አይሾም የሚለውን ሁለተኛውንም እምነት ጥሰው ሰኔ 30 ቀን 1968 ዓመተ ምህረት ሶስተኛው ፓትርያርክ እንዲሾሙ አደረገ። አቡነ ቴዎፍሎስ ከ1935 ዓመተ ምህረት እስከ 1968 ዓመተ ምህረት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተዳዳሪና እስከ ፓትርያርክነት ለ33 ዓመታት አገልግለዋል። በደርግ ስር ቤት ለ3 ዓመታት የቆዩት አቡነ ቴዎፍሎስ ዕለተ ቅዳሜ ሐምሌ 7 ቀን 1971 ዓመተ ምህረት ከታላቁ ቤተ መንግስት ምድር ቤት እስረኞች መካከል የክርስትና እምነት ተከታዮች ሆኑት በጧት ተነስተው በአባቶች መሪነት ጸሎት አደረሰዋል። የቅድስት ሥላሴ ካቴድራል ደወል ድምጽም ሲያስተጋባ ሰምተዋል። አውቀው በድፍረት ሳያውቁ በስህተት የፈጸሙትን በደል ይቅር እንዲላቸው ፈጣሪያቸውን ተማጽነዋል። ከጸሎት በኋላ እስረኞቹ ጧት ፀሐይ ለመሞቅና አየር ለመቀበል የተፈቀደላቸውን የ45 ደቂቃ ጊዜ አጠናቀው ወደ የክፍላቸው ተመልሰው ተቆልፎባቸዋል። የሐምሌ ፀሐይ በቀዝቃዛው ታላቁ ቤተ መንግስት ምድር ቤት ውስጥ የታጎሩትን ታላላቅ ኢትዮጵያውያንን ለማጽናናት የተላከች ምስል ሰማዩን በጋረደው ደመና መካከል ብልጭ ድርግም ትላለች። ከቀኑ 6 ሰዓት ላይ ከእስረኛ ክፍል ቁጥር 2 የሚፈለጉ ሰዎች ስም ዝርዝር በመጥራት ራቅ ወዳለ ቦታ ስለምትሄዱ ብርድ ልብስና ሶፍት ያዙ ተብሎ ተነገራቸው። በመቀጠልም ወደ እስረኛ ክፍል 1 በመምጣት የሚፈልጉትን የእስረኛ ስም መጥራት ጀመሩ። ልጅ ካሳ ወልደ ማርያም፣ ብርጋዴር ጀነራል ሳሙኤል አበበ፣ ከዚያም ወደ ውጭ ትፈለጋላችሁ፣ የምትሄዱበት ራቅ ያለ ቦታ ስለሆነ ብርድ ልብስና የሽንት ቤት ወረቀት ያዙ ተብሏል። በዚህ ጊዜ ልጅ ካሳ ወልደ ማርያም ወደ ፓትርያርኩ ቴዎፍሎስ ቀርበው አባታችን ሊገድሉን ነው ይፍቱን አሏቸው። እሳቸው እግዚአብሔር ይፍታ፣ አይዞህ አትፍራ፣ ስጋህን እንጂ ነፍስህን አይገድሏትም አሏቸው። ልጅ ካሳ ወልደ ማርያም መስቀል ተሳልመው ከወጡ ከጥቂት ጊዜያት በኋላ ፓትርያርክ ቴዎፍሎስ ስማቸው ተጠራ።
ፓትርያርኩ ስማቸው ሲጠራ ከደረጃው ስር ወዳለው መኝታቸው በመሄድ የሚፈልጉት ልብስ መርጠው ከለበሱ በኋላ ጸሎት ማድረስ ጀመሩ። በዚህ ሁኔታ በርካታ ደቂቃዎች አለፉ። የመንፈስ አባታቸው አቡነ ዮሐንስ ከአመታት በፊት ፍጻሜያቸው መከራ የበዛበት ይሆናል ብለው የተናገሩት ትንቢት ቀን ደረሰ። ከቁጥር አንድ የተጠሩት ሌሎቹ እስረኞች እና ከቁጥር ሁለት የተጠሩ እስረኞች አውቶማቲክ መሳሪያ ታጥቀው በተጠንቀቅ በቆሙ ወታደሮች እየተጠበቁ ቁጥር አንድ በር አጠገብ ቆመዋል። የመቶ አለቃ ሚካኤል አመዴ ደጋግሞ ፓትርያርክ ቴዎፍሎስን ይጠራሉ። አባታችን አባታችን እየተጠበቁ እኮ ነው አሏቸው። ፓትርያርኩ ጸሎታቸውን ካደረሱ በኋላ በእጃቸው የጨበጡን መስቀል ሶስት ዓመት ከሶስት ወር ከሰባት ቀን የቆዩበትን የደረጃ ስር ማረፊያቸውን ለቀው በራሳቸው ላይ የመነኩሴ ቆብ አጥልቀው ሐር የተሰራ ጥቁር የመነኩሴ ልብስ ለብሰው ካባ ደርበው የቆዳ ነጠላ ጫማ ተጫምተውና በግርማ ሞገስ ቀና ብለው ወደፊት እያዩ መስቀላቸውን እያማተቡ ግርማ ባለው አረማመድ ከማረፊያቸው ወጡ። የሚያስቸኩል ምክንያት አልነበራቸው። በዚህ ጊዜ ፓትርያርኩ ላይ በፊታቸው ላይ የሚነበብ አንዳች ፍርሃት አልያም የጭንቀት ምልክት አልነበረም። ይልቁንም የመረጋጋት ስሜት ይታይባቸው ነበር። በክፍሉ ውስጥ የነበሩ ቀሪ ታሳሪዎች ፊታቸውን ቅጭም አድርገው አይኖቻቸውን ተክለው ይመለከቷቸው ነበር። የእሳቸው አይን ግን በማንም ላይ አላተኮሩ። አቶ ንጉሴ ሀብተወልድ ፓትርያርኩ ተጠርተው ሲወጡ የነበራቸውን ሁኔታ ሲገልጹ፣ ሰዓሊ ሆኜ በዚያ ቁመታቸው አየሩን እየቀዘፉ በመካከላችን አልፈው ሲሄዱ በስዕል ማስቀረጥ ብችል እንዴት ደስ ባለኝ ነበር ብለዋል። የቁጥር አንድ እስረኞች እንግዳ እንደሚቀበል ወይም እንደሚሸኝ ሰልፈኛ በሁለት ረድፍ ቆሟል። አባታችን ቴዎፍሎስ በመካከላቸው ሲያልፉ የሚመለከቷቸው ለመጨረሻ ጊዜ እንደሆነ አልተጠራጠሩ። እሳቸውም የነገ የጠዋቱን የአርባ አምስት ደቂቃ ፀሐይ አብረዋቸው እንደማይሞቁ ተረድተዋል። ከአራት ቀን በፊት ሐምሌ ሶስት ላይ ጸሐፌ ትእዛዝ ተፈራ ወርቅ ኪዳነ ማርያም፣ አቶ ሰይፉ ማህተመ ሥላሴ፣ ሐምሌ አምስት ደግሞ አቶ አበበ ከበደና አቶ ተስፋዬ ደፋዬ በዚህ ሁኔታ ተጠርተው ወጥተው ሳይመለሱ ቀርተዋል። ዛሬም ደግሞ ሐምሌ ሰባት ነው። ፓትርያርኩ መደዳውን በቆሙት እስረኞች መካከል ሲያልፉ አይዟችሁ፣ የሥጋን ሞት አትፍሩ፣ የሚያስፈራ ዳግም ሞት ነው፣ እግዚአብሔር ከዳግም ሞት ያድናችሁ ብለው እያጽናኑ መንገዳቸውን ቀጠሉ። ሞት ከእያንዳንዱ እስረኛ ከጥቂት ጫማዎች ርቀት ላይ ሆኖ ቢላዋን እየሳለ ነበር። የማይታወቀው ቅደም ተከተላቸው እንጂ ሁሉም ሞት ተደግሶላቸው ነበር። ፓትርያርኩ ቀደም ካሉት እስረኞች ጋር ከተቀላቀሉ በኋላ ከሚጠብቃቸው መኪና ላይ እንደተሳፈሩ አይኖቻቸውን በጥቁር ጨርቅ ሸፈኗቸው። መኪናው የታላቁን ቤተ መንግስት ግቢ ለቆ ወደ አራት ኪሎ አመራ። አውቶማቲክ መሳሪያ የታጠቁ ወታደሮችን የያዘች መኪና በቅርብ ርቀት ላይ እስረኞችን መከተል ያዘች። እስረኞቹ ያሉበት መኪና ውስጥ ጸጥታ ሰፍኗል። እንዳያዩ አይኖቻቸው ተሸፍነዋል። ጆሮአቸው ግን በመንገድ ላይ የሚተላለፉ የመኪና ድምፆችን ይሰሙ ነበር። መኪናዋ ፓርላማውን በቀኝ፣ የነፃነት ሐውልትን በግራ፣ ዳግማዊ ምኒልክ ትምህርት ቤትን በቀኝ፣ መንበረ ፓትርያርኩን በግራ፣ አንበሳ ግቢን በቀኝ፣ አዲስ አበባ ዩኒቨርሲቲን በግራ እየተወች እንጦጦ ተራራን ሽቅ ወጥታ ለውል ራስ አስራት ካሳ ግቢ ደረሰች። ፓትርያርኩ የሚገኙበት መኪና
لول راس أسرات خاصة جيبي وان موبر لاي تتكتو قومي برو لاي قومي نبرو ترنيا وطاق در تغامرو يسرا بالدر وجود دهولو هر قابلت أبوهلا برو مكفتن مكينوها ستت تبلا قابلتا قوميج إسرائيل وجود كمكينو تشاكو كورروهلا أين أشولا يتكرر دباجون شارك كفتان لاجون جيبيو غرما مودس يتلعب بس يتنتقلل بعد كرت يتشقوطا قوطا فتشون سلامي سفن البت إسرائيل وجود كزي مفيد قرجات تارتو بلتو تاتتو تدستو يوتو بتنبر زهرين ليلة قرجا عزقاشتو حتى ميانا قرقو تارتو عجوال يجيبيو على بيت دار أسرارات تكن شيزت أي متوسع سلسلة تام تمرد كارتشل يجي بيست يهيل سلاسي بعد سلطانة تمرد بقف كترشة متوسط عن بناجه بقي بيوست بجاتشو مسارة يازو أكالاتشو إذا نتدرو وتتبروش ور ور يبان ليو هيل وين تورواري هيل عن بو كمف يمينو روزي جبست مولو اسرنو جواهوكو يوه تادرو جو بزاد سلسانو كبيتا منغست يمتو اسرنو جو اينو جات جو نافتو ادمو ببوتاو كنبرو ساموش غارتا كلاكيو النرسو كتاليا يو بوتا يموت فرق يتفرر دبات جو اسرنوش نبرو يميانا كسو بات جات جو بردلو سيازو تننش قواترو جن يزنو يتبوش عجارو سووش نبرو عمزان يوچو سرنوش يتواوك عرمو نگرگن قطوليا لون درگيت سلم ماهوكوت فغيق تايا كدونا قومي لبسا في التشكموان عندان دوچو كباترياريكو مسكال كرب بلوش سالمو نبرو تراما جوش ناني ملو دمو بمج عربشوها ساعتن قوان في تاچو اللي فتو ملاچو فكادن يوچان نبرو كتكيد ريكو جوالا عمدو التابدر ياسر عمسا ووچن سنزرزر يالنب بتماركات حوستي زون بكالا لو التابدرو يتسجو تزاز وركاتنا يالوتن سموچ بكتن تكتل يترى ودوستن ديكوهو مادرق نبال بمجمع مره عرد فلاي يباترياركو يعوناتي وفلوسن نبال والتابدرو سرانوچو كبيت بستقراب كل اندسان نفوززاتشو بزي مسارات سماتشو سيطرة قاطرو تشاتشون اندهازو كباترياريكو جرواتا سنفو قومو قطلوم سماتشو سيطرة يازاتشو تن قاطرو بزيو تتاتشو دوست غبان لاتشو يميل ممريا كسدتاو والا وتاقدرو بك ادامينات عوناتيو فلوس يقبو عالي باترياريكو مكانابلو كايوت والا درجون يترامل وقتو بس يشكن رمي أجو سلسازة النامد كولا دوار نبار باترياريك جوفلوس كوج ودويتو يمياس قبون درجة ودو سالونونا قبارتو ودو قوري درو يمياس قبا برلين ددرسو يجي بيوهلا في ودزي على جو ودو تبالو بيتم بوتامرو عطاقو سيدرسو عطاقو ليدرسو تنسي كاراتشو بزوی کومو یم میل تزاستن آنه فلاجو پاتراریکو حلافیم تکر رو بلو یایو تنبر ارسو تکر رو بلو یایجو بدر بیاو کچوار آنده گیزی تالاکو بیتا منگس بنبر بد گیزی آینا چون تامو کور زمین یا هسپیتال لکن ناسی بلاکو اجبو ادرسو منگسو اچوار هلا في وزيمة تاني بميوك أتشو جاقر أبات بسيطة ليلة سون ليك قدل ممت تنقك يسم زريتس أخبت الورقات كتملك كتوالا أنا أبنو هيا أتشو أبنو أتشو فلوسنوك على أتشو الساتشو أبنو نامت بماسك التلم وليلي تقايب البال أتشو باتراريك شو فلوس ودفيت بمرامر لين دلو كتشل ما وست قومي نبرو التقدر
وفلمي أزاد بتعمد متابك دمت كتدبك أبت دنك التورورو بولة تجو تولاي تمتمو هاتو كازو جمد بانكتا تولاي أسكبا جمدو من الشباب هاقول باتو شبرك بمالد براسو زوريا تشكر كرو بما قوم بس نفسات جوز كتو تابا جروا تشكر مجو نفسات جو موتا تنسيار رقابت خالق وفيت عندك الدور وراجو كزيان بمريتي يغدتا لريسا معكما جوا ودت زقاد جوك في وسداجو كساجو كتلو اسكاك عنو زت إنسات كسلاسة درس جبو مستيالو تنسر مجد بمولو عند وعند بزيهو لتا جارة سواجو كده يو مفتسامو ريبورتي درساجو يبلاها لافي كبارن دوت عاسا مددوني تنتفون يوماج عسكرين بمب ملكت وري ودوتش اندوت عاتزا ستة وزيهو اللي كبهو عدر رواجو عدر رواجو بزي قدية بزي قدية تياتر لأي تاسات تفوت تاتروج زغنان من برقي ترستو لتمساساي زغنان قدية بيزغادو لمدرك بميكات تلوكان بماعكالاي مرمرا وجي سودري يدون بيزنان متدرك كزيام سي مرلسو قمدنا قوانتي تاتلو وشوار ودك أدام سراجو بليلا تاريكو بيسامارانو يسولي جنانكت عند دورو يشبه واسر الفانو لنسو بيوت مالت ينو زارين قفار راقيوج اللي ناچون بمن يسادو تيهون يتساقر بكير كاللي نا داني نات ماني ترفيهون مفتيهو اندسو هونو بمسو مادرقنا مدرقي للبت النقر مليت وچان يا باتاچن يبصوا عمونا تيو فلوس بركتاچو باولاچن لاي دربل وسبحان الاغزيابير ولا ولا ديجيل ولا مسكن كبير قوي دبرو سلا قدوس تيو فلوس تمس دبرسينا تمس دبرسينا دبرو سلا قدوس تيو فلوس